ዛሬ ላስፈራራችሁ አይደለም የመጣሁት። ነገር ግን ስለ ትዳር ስታስቡ በጣም ትልቅ ጊዜ ፈልጋችሁ አስባችሁበት በደንብ ተዘጋጅታችሁ ወደ ትዳር እንድትገቡ ስለምፈልግ ዛሬ ተነስተልን። ውድ የቻናላችን ቤተሰቦች፣ ዛሬ በተለይም አንድ ከትዳር ጋር በተያያዘ በተለይም አንዳንድ ወገኖች ምን አይነት አመለካከት አላቸው፣ ምን መሆን አለባቸው፣ እንዲሁም ደግሞ መሆን የሚገባቸው ወይም ማድረግ ያለብን ቅድመ ጥንቃቄዎች ምንድን ናቸው፣ እናም ትዳር ምንድን ነው የሚለውን አንድ እህታችን በራሷ ፌስቡክ የለጠፈችውን ቪዲዮ ይዤላችሁ መጥቻለሁ። ትዳር በእርግጥም ትልቅ ተቋም ነው። ትዳር ዛሬ ተገብቶ ነገ የሚወጣበት አይደለም። ትዳር እስከ ሕይወት ፍጻሜ አብሮ የምኖርበት እጅግ በጣም ጠንካራ ተቋም ነው። እንዲሁም ይህ ትዳር ደግሞ ሄዶ ትልቅ ቤተሰባዊ ትስስርና እንዲሁም ደግሞ መልካም ቤተሰብን እንዲሁም የቤተሰብ ሁኔታም እንዲቀጥል ትልቅ አስተዋጽኦ የሚያደርግ ነውና ከዛ ባሻገር ደግሞ እህታችን በስለ ትዳር ያለው ደካማ ጎን፣ ጠንካራ ጎን ምንድን ነው የሚለውን ያስቀመጠችው ሀሳብ አለ። ይህንን ሀሳብ እንድትከታተሉ በአክብሮት እየጋበዝኩኝ ለዩቱብ ቻናል አዲስ ናችሁ፣ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት መጠየቅ ነው። መልካም ቆይታ። ዛሬ ላስፈራራችሁ አይደለም የመጣሁት። ነገር ግን ስለ ትዳር ስታስቡ በጣም ትልቅ ጊዜ ፈልጋችሁ አስባችሁበት በደንብ ተዘጋጅታችሁ ወደ ትዳር እንድትገቡ ስለምፈልግ ዛሬ የሚያስፈራ የሚመስልን ነገር ልነግራችሁ ፈልጋለሁ። ትዳር ሁለት አይነት ገጽታዎች አሉት፣ ወይ ደግሞ ሁለት አይነት አውትካም ይኖረዋል። ይሄ እየታወቀ ነው። ለምሳሌ ትዳር ውብ አስደሳች ሊሆን ይችላል። በተቃራኒው ውብ የሆነው ትዳር ደግሞ በትክክለኛ መንገድ ካልተሄደ አስፈሪና ጨለማ፣ እውነቴን ነው የምላችሁ፣ ድቅድቅ ጨለማ ሊሆን ይችላል። ትዳር ከምንም ነገር በላይ ደስታን የምናገኝበት ውስጣችን ሀሴት የሚሆንበት ነገር ሊሆን ይችላል። በተቃራኒው የምናዝንበት፣ የምንበሳጭበት፣ ጨጓራችንን የሚያምበት፣ በሽተኛ የምንሆንበት፣ እውነቴን ነው የምላችሁ፣ ስኳር በሽተኛ፣ ደም ግፊት በሽተኛ፣ ብዙ አይነት በሽታ ሊያመጣባችሁ እስከሚችል ድረስ እንደዚህ አይነት የምን ማጥ ውስጥ ገባው እስከምትሉ ድረስ እንደዚህ አይነት ውጤት ሊያመጣ ይችላል ማለት ነው። ትዳር ተስፋ የሚገኝበት ነው። አንዳንድ ሰው ምንም ተስፋ ሳይኖረው በትዳር አጋሩ በጣም ተስፋ አግኝቶ ትልቅ ሰው ሲሆን እናያለን፣ በተስፋ ሲሞላ እናያለን። በተቃራኒው ትዳር ተስፋን አሳጥቶ ፍርሃትን የሚሰጥ ሊሆን ይችላል። ለምሳሌ ስንት ሰው ነው በትዳር ውስጥ ሆኖ ስለ ገንዘቡ የሚያስብ? ጥሎኝ ይሄድ ይሆን? ገንዘቤን ተካፍሎ ጥላኝ ትሄድ ይሆን? ያገባችኝ ለገንዘቤ ይሆን? ያገባኝ ለገንዘቤ ይሆን እየተባለ በፍርሃት ውስጥ ያለው የሆነ ነገር ፈልገው ነው ወይ ያገቡን የሚል ፍርሃት። ሌላ ነገር ከካራክተር ማጣት የተነሳ ከባህሪ ማጣት የተነሳ ሌላ ሰው ጋር ይሄድብኝ ይሆን ሆይ፣ ሌላ ወንድ ጋር ትሄድብኝ ይሆን ሆይ ብሎ መስጋት። እውነቴን ነው፣ በጣም ብዙ ሰዎች ከስተው እውነቴን ነው ከስተው ከጭንቀትና ከፍርሃት የተነሳ ከስተው ሰውነታቸው ላይ መክሳት ታይቶ ጉንጫቸው ጠርስሞ ማዲያት አውጥተው። ታዲያ ይህንን አስቡት። ስለዚህ አሁንም ማስፈራራት አይደለም፣ እነዚህ ነገሮች እወቁ። ትዳር ሁሌም አልጋ ባልጋ አይደለም። እያየን እንዳለ ነው፣ እየሰማን እንዳለ ነው። በጣም ብዙ ሰው እያረረ፣ በጣም ብዙ ሰው ለምን አገባሁ እያለ ያለበት ዘመን ነው እና እባካችሁ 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 እላችኋለሁ ወደ ትዳር ስትገቡ በጣም በጣም ተጠንቀቁ፣ ተጠንቀቁ። ትዳር ህልም የሚሳካበት ወይም ህልማችን ግቡን የሚያገኝበት ቦታ ወይም በመረዳዳት ውስጥ ያ ግብ እንዲመታ የሚሆንበት ቦታ ሊሆን ይችላል። በተቃራኒው ትዳር ህልምን ሊያጠፋ ይችላል። አንድ ሰው ከማግባቱ በፊት እጅግ በጣም ተነሳሽ፣ ትልቅ ህልም ያለው ሊደርስበት ካሰበው ብዙ መጓዝ የሚፈልግ ሰው ሆኖ ትዳር ውስጥ ገብቶ ሲተሳሰር ሌላ ሰው ሲሆን የያዘው ነገር ሲበተን የተለያዩ ነገሮችን ሲሆን ከዛ ምናምንቴ ሆኖ ሲቀር
እግዚአብሔር የሰጠው ራዩ ተመቶ በቃ ሰይጣን ምናምን ቴም አድርጎት ባዶ ሲሆን እናያለን። በጣም ብዙ ሰዎች ከማግባታቸው በፊት እጅግ በጣም ታታሪዎች ህልማቸው በቃ የት መድረስ እንዳለባቸው የሚያውቁ ጎላቸውን ፕላናቸውን ዴስቲኒያቸውን ያስቀመጡ ሰዎች ከዛ አጋር አግኝቼ የበለጠ ፍሩትፉል ሆናለሁ ብለው አስበው ነገር ግን የገቡበት ትዳር ያገኙት ሰው ሮንግ ከመሆኑ የተነሳ ካሰቡት አላማ ቀንጭረው የቀሩ በየቤቱ መቁጠር ይቻላል። ህልማቸው ተጨናግፎ እያለቀሱ እየተበሳጩ በብስጭት ውስጥ ያሉ በንዴት ውስጥ ያሉ እውነቴን ነው በጣም ብዙ ናቸው። በጣም ብዙ ሰዎች ማለት ነው። በሴቶች ብንል ፍራስትሬሽን ውስጥ እንዴ ማለት ለምን ተሳሳትኩ? እንዴት ተሳሳትኩ? ይሄን ሰው ሳገባ ተሳስቻለሁ። ይሄው ተቃጠልኩ። ይሄው ነገር ይሄው ተሳስሬ ቀረው ወይ መሄድ አልችል ትዳር ከዝሙት በቀር መፈታት ስለሌለ እንደ ቀልድ ገብተን በቃ አልተመቸኝም እና አልወጣም የሚባል ነገር ስላልሆነ ኢማጂን ምን ያህል እንደሚጎዳ ሰው ማለት ነው። ትዳር እጅግ በጣም ከባድ የሆነ ነገር ነው። እግዚአብሔር ያስቀመጠልንን ትክክለኛ መንገዶች እንዲሁም በትክክለኛ መስፈርት ትክክለኛውን ሰው አግኝተን እስካላገባን ድረስ እውነቴን ነው ምላችሁ በህይወታችሁ ዋጋ ትከፍላላችሁ። እግዚአብሔር ትዳርን እንደ ምርጫ ነው ያስቀመጠው እንጂ እንደ ግዴታ አላስቀመጠብንም። ስለዚህ የተሳሳተ ሰው አግብታችሁ ከምትሰቃዩ እውነቴን ነው ሳታገቡ ለዘላለም መኖር ይሻላል። ሳታገቡ ሲንግል ሆኖ በሰላም የራስን ህልም አሳክቶ፣ ምክንያቱም ህልም ይሳካል። እግዚአብሔር አላገባህምና ህልምህን አላሳካም አይልም እግዚአብሔር። ስለዚህ በስነ ስርዓት ማግባት የምትፈልጉ ሰዎች በስነ ስርዓት ተጣጥኑ፣ በስነ ስርዓት የእግዚአብሔርን ህግ አጥኑ። ዝም ብላችሁ ስለ ወዳታለሁ ወደዋለሁ የሚሰማኝ ነገሩ ያስደስተኛል እሱ እኮ ጥሩ ሰው ነው ብላችሁ አይደለም መግባት ያለባችሁ። በእግዚአብሔር ያ ጥሩ ሰው ከገባችሁ በኋላ አውሬ ሊሆን ይችላል። ያቺ መልካም ሴት ከገባችሁ በኋላ ጨርቅ የምታስቀድድ ልትሆን ትችላለች። እና ዩ ሃቭ ኖ አይዲያ። ስለዚህ እኔ አስረግጬ የምነግራችሁ አንደኛ የተቀመጠን ፕሪንስፕል ተከተሉ። ሰነፍ አትሆኑ። እውቀትን ውደዱ። ትዳርን ያለ እውቀት ከገባችሁ ያስከፍላችኋል ዋጋ። ለዛውም በቀላል እንዳይመስላችሁ በህይወታችሁ ነው የሚያስከፍላችሁ። ህይወታችሁን ያስከፍላችኋል። ሞት አይደለም። በህይወት እያላችሁ እንደ ሞተ ሰው ነው የምትሆኑት። ህልማችሁ ይሞታል፣ ደስታችሁ ይሞታል፣ ተስፋችሁ ይሞታል። ከዚህ በላይ ሞት አለ እንዴ? የለም እኮ። ብዙ ሰው እኮ በትዳር ውስጥ ሆኖ ዛሬ ሞቷል የምናየው ነው። በጣም ብዙ የሚያሳዝኑ ነገሮች ይደርሱናል። ሰው በቃ በትዳር ውስጥ ሆኖ ሞቷል ማለት ይቻላል። ራሱን አጥቷል፣ ህልሙን አጥቷል፣ ደስታውን አጥቷል። ገብቷችኋል? ስለዚህ እባካችሁ አንደኛ እንዳልኩት የእግዚአብሔርን መርህ ተከተሉ። መጽሐፍ ቅዱስ አንብቡ። ስለ ትዳር የተነገሩ የተጻፉ ነገሮችን አንብቡ። በዛ ላይ ጓደኛ ስትመርጡ ይሄ ከውጫዊ አካል ብቻ ሳይሆን ውስጣቸውንም መርምሮ የሚናገር መንፈስ ቅዱስ አለ። እኛ የማናየውን ድብቅ ማንነት የሚናገር አለ። አቁም የሚል አይቀጥል የሚል ብለሲንግን የሚሰጥ እግዚአብሔር አለ። በድን አይደለንም እኛ። ገባችሁ? እግዚአብሔርን ካለማማከር ጦስ ውስጥ ልትገቡ ትችላላችሁ። በዛ እግዚአብሔር ላይ አይፈረድም። ስለዚህ እንደ አባት የምታገቧቸውን ሰዎች በፊቱ አቅርቡ፣ ይመርምርላችሁ። ከዛ በኋላ ፓስ ኦር ናት የሚለውን ይነግራችኋል። ስለዚህ እባካችሁ አሁን እንደነገርኳችሁ ህይወታችሁ እንዳታጡ፣ ህልማችሁ እንዳታጡ፣ ደስታችሁ እንዳታጡ፣ ፍላጎታችሁ እንዳታጡ፣ እያማረራችሁ እንዳትኖሩ፣ እየከሳችሁ እየመነመናችሁ፣ ማዲያት እያወጣችሁ በቃ የሚታይ በሰው ፊት እንኳን ውይ የሚያስብል ነገር እንዳይኖራችሁ ተጠንቀቁ። ያገባችሁ እግዚአብሔር ይርዳችሁ። ጸልዩ። ሌላ ምንም ማለት አልችልም። አንዳንዴ ተመክሮ ማይመለስ ተገስጾ ማይመለስ ሰው አለ። ባለትዳር የማይመለስ በቃ ምንም ነገር ማይመልሰው አለ። ይህንን ግን መመለስ የሚችል እግዚአብሔር ነው። እናንተ ጠንክሩ፣ ጸልዩ፣ በቃ ተጋደሉ፣ ለእግዚአብሔር አሳልፋችሁ ስጡ። ይህን እላቸዋል። ላለገባችሁ ግን ዩ ስቲል ሃቭ ቻንስ አላችሁ። ገባችሁ? ቻንስ አላችሁ። ስለዚህ ሮንግም ዲሲዥን ሜክ የማድረግ ራይትም የመሆን አላችሁ። ስለዚህ እነዚህ ያልኩትን ሁለት ነገሮች በጥንቃቄ አድርጉ። አንደኛ በመርህ ተመላለሱ። የቃቃ ጨዋታ አይደለም። ሁለተኛ በእግዚአብሔር መንፈስ ተመላለሱ። እሱ ብቻ ነው ነፃ ሊያወጣችሁ የሚችል።
እውነቴን ነው። እሱ ብቻ ነው ነፃ ሊያወጣችሁ የሚችል እንጂ በአማረ በለሰለሰ ሰው በሚወደው ማንነትማ ሰይጣንም ሊመጣ ይችላል። ገባችሁ? ነገር ግን በውስጡ ያለው መንፈስን የሚናገር መንፈስ አለ፣ የሚያሳይ ገልጦ ሊነግራችሁ የሚችል አለ። ስለዚህ ጸልዩ። ምሳሌ ባለቤቴ ስለ ጋብቻ እኔን ከማግኘቱ በፊት ለብዙ ዓመታት ስለሚያገባት ሚስቱ በእግዚአብሔር ፊት ጸልዩዋል። የሚፈልጋቸውን ነገር አስቀምጦ በተጨማሪ ደግሞ እግዚአብሔር ለእሱ ምቹ ረዳት ናት ብሎ የሚያስባትን ሴት እንዲያመጣለት። ምክንያቱም እግዚአብሔር አባት ነው። እኛ እንደ ሰው እንኳን መልካምንና በጎን እንዲመርጡን ለቤተሰቦቻችን ልናገባ የፈለግነውን ሰው እናቀርባለን። ሰው እንዴት የሚያገባውን ሰው በእግዚአብሔር ፊት አያቀርብም? እንዴት በጸሎት አያስተዋውቀውም? ትልቁ አባታችሁ የስ ኖ ማለት ሲችል እናንተ እንዴት አልፋችሁ ትጎዳላችሁ? መጽሐፍ ቅዱስ ሲናገር አብርሃም ልጁ ይስሐቅ ከከናናውያን ምድር እንዲያገባ ስላልፈለገ፣ ምክንያቱም ከናናውያን አገባ ማለት እንዴት እንደሚሰቃይ ያውቃል። ሕይወቱ እግዚአብሔር ካሰበለት ዓላማ እግዚአብሔር ካቀደው ህልሙ እንደሚያጨናግፉት ያውቃል፣ የከናን ሴቶች ማለት ነው። ስለዚህ ምን አለ? ሂድና የእኔን ህልም ከሚያስቀጥሉ ሴቶች መካከል ፈልግለት አለ። ሂድ ኦሪጂን እኔ ያለሁበት ጋር ሂድ አለ። እግዚአብሔርም አገልጋዩን እንዴት እንደመራው እንዴት እንዳሳየው ምልክት አሳይቶ እንዴት ርብቃን እንደመረጠለት ለይስሐቅ ያሳያል። ስለዚህ እግዚአብሔር ስትጸልዩ መልካምን ነገር ጋይድ ያደርጋችኋል ማለት ነው። እግዚአብሔር ምክንያቱም ቀልድ ስለማያውቅ በዚህም ነገር ለምን መሰላችሁ? በምድር ላይ ጌታ ኢየሱስን እንደ አዳኝ እንደ ግል አዳኝ አድርጎ ከሞት ለመዳን ከሚመረጠው ዋና ዲሲዥን ውሳኔ ቀጣዩ በዓለም ላይ ዲሳይድ የምታደርጉት የምታገቡትን ሰው መምረጥ ነው። የምታገቡትን ሰው መምረጥ ነው። ስለዚህ ያንን ዲሲዥን ደግሞ በቀላሉ በራሳቸው አይምሮ ብቻ የሚታለፍ ሳይሆን ሱፐርናቹራል የሆነ የእግዚአብሔር እገዛ ያስፈልጋችኋል። ስለዚህ ሲሪየስ ሆናችሁ ከፊሊንግ ወጥታችሁ ዲሲዥኑን ሜክ ማድረግ ያለባችሁ በእውቀትና በጥበብ እንደሆነ አውቃችሁ በእግዚአብሔር ፊት ተንበርክካችሁ አሳውቃችሁ በመንፈስ እንድትመላለሱ ጠይቃችኋለሁ። ይህንን ጥያቄ የምጠይቃችሁ ነጋችሁ እንዳይበላሽ ነው። እውቀትን አትጥሉ፣ አንብቡ። በእውቀት ተሞሉ፣ በማስተዋል ተሞሉ፣ በጥበብ ተሞሉ። መንፈስ ቅዱስን እንደ ቀላል ነገር አትመልከቱ። እጅግ በጣም ትልቅ ነገር ነው የተሰጠን። በመንፈስ ቅዱስ በእግዚአብሔር መንፈስ ተመላለሱ። ከመዋሸት ከዲሲቪንግ የሚጠብቃችሁ እሱ ስለሆነ በስተመጨረሻ ለሁላችሁም ላገባችሁ እግዚአብሔር አምላክ ትዳራችሁን መልካም ያድርግላችሁ። በትዳራችሁ ደግሞ እየተጎዳችሁ ያላችሁ እግዚአብሔር መልስን ይስጣችሁ። እግዚአብሔር ይታደጋችሁ። እግዚአብሔር ትዳራችሁን ያድስላችሁ። እግዚአብሔር ነፃ ያውጣችሁ። እግዚአብሔር ትዳራችሁን ይመልስ። እግዚአብሔር የባላችሁን ሚስቶቻችሁን ልብ ያስተካክልላለ። ያላገባችሁ ደግሞ እግዚአብሔር በምትሄዱበት መንገድ ይምራችሁ። እግዚአብሔር ይጠብቃችሁ። ለምታገቡ ደግሞ በቅርቡ መልካም የትዳር ዘመን እላለሁ። አመሰግናለሁ።